ኢንጂነር አራርሶ ወርዶፋ በግሉ የህክምና ዘርፍ ተሰማርተው ያሉ ባለሙያ ናቸው። የመሰረቱት የግል ድርጅትም ለህክምና መገልገያ ግብአትነት የሚረዱ የማዋለጃና መመርመሪያ አልጋዎችን ጨምሮ የግሉኮስ መስቀያ እንዲሁም ለጦር ሜዳም እጅጉን አገልግሎት የሚሰጡ ቃሪዛዎችንና ሌሎችም ተመሳሳይ ምርቶችን በአገር ውስጥ ግብአቶች የሚያመርቱ መሆኑን ያነሳሉ። ይህም የውጭ ምንዛሪን በማስቀረትና የህክምና ግብአቶችን በቅርበት ለማግኘት ከማስቻሉን ባሻገር ለአገር ኢኮኖሚ እድገትም የራሱን አበርክቶ እየተወጣ መሆኑን ይገልጻሉ። የምንገለገልባቸው እቃዎች በሙሉ ከሀገር ውስጥ ነው የምንገዛው። ይሄ ምርታችን የኢምፖርት ሰብስቲቱት ወይም ደግሞ ከውጭ የሚገባውን ምርት የሚተካ ስለሆነ ለሀገራችን የውጭ ምንዛሪ ሙሉ በሙሉ ማለት ይሄ በማስቀረት የሀገሪቱን ኢኮኖሚ የሚደግፍ ነው። ይሄ እቃ ከውጭ ቢመጣ በውጭ በሀርድ ከረንሲ ነው የሚመጣው። ስለዚህ ይሄንን የሚተካ ስለሆነ እሱን በማስቀረት የሀገሪቱን ኢኮኖሚ ይደግፋል። ከ2010 ሀገራዊ ለውጥ ወዲህ በተለይ በኢትዮጵያ ታምርት ንቅናቄ ለሀገር ውስጥ ምርት በተሰጠ ትኩረት በከፍተኛ ሁኔታ ምርትና ምርታማነት እያደገ መምጣቱን ኢንጂነር አራርሶ ያነሳሉ። ከዚህም መካከል የህክምና ዘርፉ ላይ ከፍተኛ የማምረት አቅም እየተፈጠረ መሆኑን ጠቅሰው በማህበራቸውም የሚያመርቱትን ምርት ለሀገር ውስጥ ብቻ ከማዋል ይልቅ ለጎረቤት ሀገራትም ለማቅረብ ጭምር እየሰሩ መሆናቸውንም ጠቅሰዋል። ሌላው በኤግዚቢሽኑ ላይ ከተስተዋሉ የሀገር ውስጥ ምርቶች መካከል የኦክሲጅን ምርት ይጠቀሳል። በቅርቡ ዓለምን ስጋት ላይ ጥሎ በነበረው የኮቪድ-19 ወረርሽኝ ወቅት የኦክሲጅን ምርት ምን ያህል ዋጋ እንዳለው ዓለም የተረዳው መሆኑ ተጠቁሟል። በመሆኑም ይህን ምርት በሀገር ውስጥ ማምረት መቻሉ ከፍተኛ የሆነውን የምንዛሬ ወጪ ከማትረፍ ባሻገር ኦክሲጅን በፍጥነት የሚያስፈልጋቸው በርካታ የሀገሪቱን ዜጎች ህይወት ለመታደግ አመቺ ሁኔታን የሚፈጥር መሆኑም ተጠቁሟል። ኦክሲጅንን ከሀገር ውጭ ወደ ሀገር ውስጥ ማስገባት በጣም ትልቅ ኮስት ነው ያለው አክቹዋሊ። ምክንያቱም ምንድን ነው አንደኛ ከሴፍቲ አንጻር፣ ሁለተኛ ደግሞ የትራንስፖርት ኮስት አለው። የመኪናም የነዳጅም የማንፓወርም ኮስት አለው እና ኦክሲጅን ሀገራችን ውስጥ ያለው አየር ነው የሚመረተው። በሀገራችን በማምረታችን ትልቅ የሆነ ኮስት ነው የምንቀንሰው። እንኳንም ከውጭ ሀገር ኢምፖርት አድርገን አምጥተን አይደለም፣ አንድ ሴንተር ላይ አዲስ አበባ ላይ ያለው አንድ ጮራ ኦክሲጅን ፕላንት ለኢትዮጵያም ለማዳረስ ትልቅ ሚሊዮን ኦፍ ኢንቨስትመንት ነው እንትን የሚያደርገው። በዛ ላይ ደግሞ ኦክሲጅኑ እስኪመጣ ድረስ ኦክሲጅን አድሚት የተደረገው ፔሸንት ህይወት ሊያልፍ ይችላል ማለት ነው እና ይሄን ከዚህ አንጻር ኦክሲጅንን ከውጭ ማምጣትና ሀገር ውስጥ ማምረት ምንም የሚነጻጸርም ጉዳይ አይደለም። የህይወት ጉዳይ ነው። ኦክሲጅን የሚመረቱት ምርቶች በጥራትና በብዛት ለመመረታቸው ክትትል ሊደረግባቸው ይገባል የተባለ ሲሆን በፖሊሲ በማስደገፍም ከውጭ ከሚገቡ ምርቶች ይልቅ ለሀገር ውስጥ ምርቶች ቅድሚያ ሊሰጥ የሚገባ መሆኑም ተጠቁመዋል። የሀገሪቱ ዜጎችም ለሀገር ውስጥ የህክምና ምርት ያላቸውን ግንዛቤ ማሳደግ ያለባቸው መሆኑም ተመላክቷል። ሲስተም ነው፣ ፖሊሲ ነው። ፖሊሲ ላይ የውጭ እቃውን እኛ በማምረታችን ብቻ ሳይሆን መንግስትም ፖሊሲ አውጥቶ ዲስከሬጅ ማድረግ አለበት። ኢምፖርት ላይ ይሄ እቃ መከልከል እጥረት እስከሌለ ድረስ እኛ በቂ እስከሆነ ድረስ መከልከል ወይም ቀረጥ መጨምሮ የሀገር ውስጥ ምርት ላይ ህዝቡ ተጠቃሚው እንዲያተኩር ማድረግ አለበት። የሀገር ውስጥ ምርት ማለት በኳሊቲ ከተሰራ እንደውም የትኛውም ሀገራቶች ሀገራቸውን ምርት በማበረታታት ነው የሚታወቁት እና ማህበረሰቡ የሀገር ውስጥ ምርት ማለት ከሌላው ኳሊቲ ያነሰ ወይም የበዛ ማለት አይደለም። ስለዚህ ይሄንኛውን ነገር በደንብ ተገንዝቦ የሀገር ውስጥ ምርት ማለት በጥራት እንደሚመረት ታይቶ በማህበረሰቡ በኩል በዚህ በመንግስት አቅጣጫ ደግሞ በከፍተኛነት ጥራቱ ላይ በደንብ የሀገር ውስጥ ምርቶች ላይ ጥራታቸውን ፎከስ ተደርጎ እንዲሰራበት ነው። የጠፉ መድኃኒቶች አሉ፣ ያልተገኙ ገበያ ላይ የሌሉ ነገሮች አሉ፣ ውድሁን የምንላቸው ነገሮች አሉ። እነዚህን ያየሁበት ነው። ይህ አሁን ኢትዮጵያ ታምርት ለሚለው ሙቭመንት እንቅስቃሴ በጣም ትልቅ ግብዓት ነው። ስለዚህ ማህበረሰቡ፣ መንግስት፣ ሲቪል ማህበረሰብ፣ ሆስፒታሎች፣ ክሊኒኮች፣ ታካሚዎች በሙሉ ትኩረት ሰጥተውት ይህናውን ነገር ሊጠቀሙበት ይገባል ብዬ ነው ማስብ። ሀገሪቱ በህክምና ግብዓት ራሷን ለመቻል በጀመረችው የተኪ ምርት ልማት በዘንድሮ ዓመት ብቻ 50 ሚሊዮን ዶላር ማዳን መቻሉ ሲገለጽ የሀገር ውስጥ የህክምና ግብዓት የምርት አቅርቦትን ከ8% ወደ 36% ማድረስ ተችሏል። ከሰኔ 15 ጀምሮ ሲካሄድ የቆየው ኤግዚቢሽንም የሀገር ውስጥ ምርቶችን አውጥቶ ያሳየና ዘርፉ እያሳየ ያለውን እድገት ያስመለከተ ነውም ተብሏል።